እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይ በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ሶሴጅ በራይስ ነው። በጣም አሪፍ ምርጥ ትወዱታላችሁ። ስፓይስ ያለው ቅመሞች ያሉት በጣም ምርጥና አሪፍ ነው። ለቤተሰብ ይሆናል። ለፈለጋችሁት እንግዳ ሲመጣባችሁ መስራት ትችላላችሁ። የዛሬ ምን እንዳለኝ እገልጻለሁ። ወደ አሰራሩ ከዛ እንሄዳለን። እሺ እዚህ ጋር ያሉኝን ነገሮች ይገልጻለሁ። እዚህ ጋር ፍሬሽ ቃሪያ አለኝ፣ እዚህ ጋር ደንጓሬ አለኝ። የቆርቆሮ ተጠቀምኩትን የቆርቆሮ ነገር ተጠቀሙ፣ በደንብ አርጋችሁ ጠቡ። እዚህ ጋር ነጭ ሽንኩርት አለኝ፣ እዚህ ጋር ደግሞ ፍሬሽ ቅጠል አለኝ። ድንብላል ነው እሱ መጠቀም ትችላላችሁ፣ ወይም ኮሪያንዳ። እዚህ ጋር የተቀቀለ ሩዝ አለኝ፣ ቀዝቃዛ መሆን አለበት። እዚህ ጋር ሁለት የሻይ ማንኪያ ነው ያሉኝ ቅመሞቹ። ቺሊ አለኝ፣ ኦሪጋኖ አለኝ፣ ኪዩመን አለኝ፣ ፓፕሪካ አለኝ። ሁለት የሻይ ማንኪያ ነው የተጠቀምኩትኝ፣ ትንሿን። እሱ መጠቀም ትችላላችሁ። እዚህ ጋር ፍሬሽ ሽንኩርት አለኝ፣ እዚህ ጋር የዶሮ ሶሴጅ አለኝ። የፈለጋችሁትን ሶሴጅ መጠቀም ትችላላችሁ። እዚህ ጋር ፔፐር ወይም ትልልቁ ቃሪያ አለኝ። ለዛሬ እነዚህ ናቸው የምሰራቸው፣ የምጠቀምባቸው እቃዎች እነዚህ ናቸው። ወደ አሰራሩ እንሄዳለን፣ ትወዱታላችሁ። እሺ መጥበሻ ወይም ድስት ዳላችሁ፣ ከዛ ዘይት ትጨምራላችሁ። ኦሊቭ ኦይል ነው የተጠቀምኩት፣ እናንተ የፈለጋችሁት ዘይት መጠቀም ትችላላችሁ። ይሄንን እንደዚህ አድርገን ሽንኩርት፣ ነጭ ሽንኩርት እንጨምራለን። ከዛ በኋላ ምን እንጨምራለን? ሶሴጃችንን እንጨምራለን። የዶሮ የተጠቀምኩት እናንተ የፈለጋችሁትን የስጋ መጠቀም ትችላላችሁ። ይሄን ለ4-5 ደቂቃ እንጠብሳለን። እሳታችንን ማከለኛ አድርገን ነው የምንጠብሰው። በጣም ምርጥና አሪፍ ቪዲዮ ነው። ከ5 ደቂቃ በኋላ ቀጣዩን አብረን እናያለን ማለት ነው። እሺ ይኸውላችሁ እየተጠበሰ ነው። አያችሁ ሽንኩርቱ እየተጠበሰ እዚህ ደርሷል። ነጭ ሽንኩርቱ ከሶሴጁ ጋር። አሁን ምን እንጨምራለን? ሌሎቹን እንጨምራለን። አደንጓሬ ወይም ቤንስ እንጨምራለን። የቆርቆሮ ነው፣ በደንብ አድርጋችሁ ጠቡ። የቆርቆሮ ስትጠቀሙ ፔፐር እንጨምራለን። ትልልቁ ቃሪያ ከለር ያላቸው መጠቀም ትችላላችሁ። ፍሬሽ ቃሪያ እንጨምራለን። ይሄንን እንጠብሳለን። እሱንም ለ3-4 ደቂቃ አብረና ዋድና እንጠብሳለን። ቀጣዩን አብረን እናያለን ማለት ነው። እሺ ይኸውላችሁ እየተጠበሰ ነው። ምን እንጨምራለን ደግሞ? ቅመሞቹን ጨው፣ ፔፐር እንጨምራለን። እሱን ለ3 ደቂቃ እንጠብሳለን። ጥቁር ቅመም፣ ጨው እንጨምራለን። እዚህ ጋር ሁለት የሻይ ማንኪያ ነው ያለን። ፓፕሪካ አለን፣ ኪዩሚን፣ ኦሪጋኖ እና ቺሊ ፓውደር አለን። ከዛ ይሄንን ለ3 ደቂቃ እንጠብሰዋለን፣ እናዋሃደዋለን። ቀጣዩን አብረን እናያለን። እሳታችሁን ማከለኛ አድርጋችሁ ጥበሱ፣ እንዳይቃጠልባችሁ። እሳታችሁ ከፍ ካለ ስትጠብሱት ይቃጠልባችኋል። ማከለኛ ካደረጋችሁ ግን ምርጥና አሪፍ ምግብ ይመጣላችኋል። ቀጣዩን አብረን እናያለን። እሺ ይኸውላችሁ ቅመሙ በጣም ምርጥ ሆኖ ተጠብሶ በጣም እንዲሁ ራሱ ብሉኝ ይላል። ከዛ የቀዘቀዘ ሮዛችንን እንጨምራለን። እሱን እንጠብሳለን ማለት ነው ለ4-5 ደቂቃ። እሱንም ብራውን እስከሚሆን ድረስ እንጠብሳለን። እንዳይሰባበርባችሁ ስትደባልቁ ቀስ እያላችሁ ደብልቁ። እንደዚህ አርጉት። በቃ እንዲህ ያረጋችሁ ጥበሱት። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ዋው እንዴት እንደሚያምር ምርጥና አሪፍ ሆኗል። እሳታችንን እናጠፋለን። ከዛ እርጥብ ቅጠል ኮሪያንዳ ወይም የድንብላል እርጥብ ቅጠል እንጨምራለን። ከዛ በጠረጴዛ ዙሪያ እንገናኛለን። ምርጥና አሪፍ ነው። እሺ ይኸውላችሁ ባጀት የሆነ ምግብ ነው የሰራውላችሁ። ለፋሚሊ የሚሆን በጣም አሪፍ ሶሴጅ በራይስ በጣም ምርጥ በቅመም ቆንጆ አድርጌ የሰራሁት ነው። ይሄ ነበር የዛሬ ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሳላመሰግናችሁ አላልፍም። ስሩና ተመገቡ፣ ሞክሩት። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ስሩ፣ ጠይቁኝ፣ እሰራላችኋለሁ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነው። ቻው።